ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል አርዕስተ ዜናዎችን እናስቀድም። በትላንትናው ዕለት ከስልጣናቸው ተነስተዋል በሚል ወሬ ሲናፈስባቸው የነበሩት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እርምጃ ይወሰድበት ይገደል ተብዬ ነበር የሚል አስደንጋጭ መረጃን ይፋ አድርገዋል። ሀጂ ሙፍቲው የትላንቱን ውሳኔ ህገ ወጥ ነው ሲሉም መግለጫ ሰጥተዋል። ውሳኔውን ያስተላለፉትንም የሰለፊ ወሃቢያ አስተሳሰብ ያለባቸው አካላት ሲሉ ገልጸዋቸዋል። ውሳኔው በየትኛውም ተቋም ተፈጻሚነት እንደሌለውም ነው ያስታወቁት። ዝርዝር አለን። ከእስልምና ጉዳዮች ጋር በተያያዘ ሌላ ዜና ደግሞ በኢትዮጵያ ከ56 ሀገራት በላይ ተሳታፊዎች የሚገኙበት ዓለም አቀፍ የቁርአን ሀፊዝ ውድድር ሊደረግ ነው ተብሏል። የዚህንም ዝርዝር አካተናል። አሁን ላይ እየተፈጸመ ባለው ክህደትና ጭፍጨፋ መሀል ለነጻነቱ የቆረበ ህዝብ ስላለን ሁልጊዜም ኩራት ይሰማናል ሲሉ አቶ ክርስቲያን ታደለ ሀሳባቸውን ይፋ አድርገዋል። አቶ ክርስቲያን ህዝባችንን የወንበር ስጋት አድርጎ መመልከቱ እንደቀጠለ ነው በሚል ያሰሙትን ጠንከር ያለ ተቃውሞ ወደ እናንተ እናደርሳለን። በምዕራብ ጎጃም ዞን ከ595 በላይ ሰዎች በቁጥጥር ስር ውለዋል ሲል የዞኑ አስተዳደር አስታውቋል። በተመሳሳይም የምስራቅ ጎጃም ዞን ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋል ብሏል። ይህን ተከትሎ ታዲያ አስረስ ማረ በሰጡ አስተያየት በአማራ ክልል ከታፈኑት 5829 ሰዎች መካከል 4528ቱ ከጎጃም ዞኖች መሆኑ ጎጃምን ለማዳከም የተሸረበ ሴራ ነው የሚል ይዘት ያለው ሀሳብን አጋርቷል። በሌላ ዜና ደግሞ የባልደራሱ አመራር አቶ ስንታየው በባህር ዳር ታፈኑ የሚል መረጃ ተሰምቷል። ሁሉንም የምንቃኝ ይሆናል። በተጨማሪም ደግሞ ውድ የኢትዮ ታይምስ ቤተሰቦች ትላንት በፖሊስ የታሰሩትን ጋዜጠኛ ተመስገን ደሳለኝና ሌሎች ጋዜጠኞችንም በተመለከተ አዳዲስ መረጃዎችን እንዲሁም ኢሰመኮ የጋዜጠኞችን እስር በተመለከተ ያወጣውን መግለጫና ሌሎችም በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌረዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወሰነ። ፍርድ ቤቱ ዛሬ ግንቦት 19 በዋለው ችሎት ተከሳሹን በወንጀል ሕግ ቁጥር 5391 ሀ ጥፋተኛ አድርጎታል። አቃቢ ሕግ የቅጣት ማክበጃ የወንጀል ሕግ ቁጥር 84 እና 86 መሰረት አድርጎ በደረጃ 38 ይወሰንልኝ ብሎ አቅርቧል። የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖርበት በነበረው አካባቢ ጥሩ ጸባይ የነበረው እና በበጎ አድራጎት ክበባት ተሳታፊ እንደነበር የጽሑፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስ የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን የቅጣት ሐሳብ ካዳመጠ በኋላ ተከሳሹ ጥፋተኛ ነው ከተባለበትና ከሚያስቀጣው ወይንም 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። ኢሰመኮ በኢትዮጵያ የታሰሩ ጋዜጠኞች ቁጥር 16 ደርሷል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ያለ አግባብ የታሰሩት ሁሉም የመገናኛ ብዙሃን ባለሙያዎች እንዲፈቱ አሳስቧል። ኮሚሽኑ ዛሬ እንዳስታወቀው በትላንትናው ዕለት በጸጥታ ኃይሎች የተወሰዱትን ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ያየሰው ሽመልስን ጨምሮ 16 የመገናኛ ብዙሃን ባለሙያዎች እስካሁን ለእስር ተዳርገዋል። ተጠርጣሪዎች ፍርድ ቤት ሳይቀርቡ ለረዥም ጊዜ መታሰር፣ የሚገኙበትን ቦታ ይፋ ለማድረግና ለእስር ባልተዘጋጁ ኢመደበኛ ቦታዎች ማሰርና ከሚዲያ ሕግ ጋር የሚቃረንና ሁኔታውን የሚያባብስ ነው ሲል አሳስቧል። ኢሰመኮ በወጣው አጭር መግለጫ ትላንት ግንቦት 18 የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የኢትዮ ፎረም ዩቲዩብ ቻናል አዘጋጅ ጋዜጠኛ ያየሰው ሽመልስ መታሰር የኢትዮጵያ መንግስት ያሰራቸውን ጋዜጠኞች ቁጥር 16 አድርሶታል ብሏል። የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ በመግለጫው ላይ በተላለፈ መልእክታቸው የሚዲያ ባለሙያዎች ስራ አስደንጋጭ ነው፣ ምክንያቱም ከመገናኛ ብዙሃን ሕግ ጋር የሚቃረን ነው ሲሉ ተችተዋል። ኮሚሽነር ዳንኤል አክለውም ሕጋዊ ባልሆነ መንገድ የታሰሩት የመገናኛ ብዙሃን ባለሙያዎች በሙሉ እንዲለቀቁ ጠይቀዋል። ፖሊስ ጋዜጠኛ ያየሰው ሽመልስን ሁከትና ብጥብጥ እንዲነሳ በመስራት ጠርጥሮ እንደያዘው ለፍርድ ቤት ገለጸ። ጋዜጠኛው ደግሞ በአሁኑ ጊዜ ስራ እንደሌለው ለችሎት ተናግሯል። ትላንት ግንቦት 18 በመኖሪያ ቤቱ በቁጥጥር ስር የዋለው ጋዜጠኛ ያየሰው ሽመልስ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቧል። በችሎቱ መርማሪ ፖሊስ ጋዜጠኛውን በዩቲዩብ ኢትዮ ፎረም በተሰኘ መገናኛ ብዙሃን እንደሚሰራ በመጠቆም በሀገሪቱ ተደራጅተው በስውር የኢኮኖሚና የሚዲያ ጦርነት የከፈቱ አካላት አሉ ብሏል።
ያየ ሰው ብሔርን ከብሔርና ሃይማኖትን ከሃይማኖት እንዲጋጭ እንዲሁም የፌደራል መንግስትና ህዝብ ሆድና ጀርባ እንዲሆኑ ሁከትና ብጥብጥም እንዲነሳ ሚዲያን በመጠቀም ከሚሰሩ ሰዎች መካከል አንዱ ነው ብሎታል። ለዚህም ምስክር አለኝ የሚለው መርማሪ ፖሊስ የምስክር ቃል ለመቀበል ለብሔራዊ መረጃና ደህንነት ከተጠርጣሪው የተያዘ ኤሌክትሮኒክስ መሳሪያ ለማስመርመር እንዲሁም ተጨማሪ መረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው ፍርድ ቤቱን ጠይቋል። ጋዜጠኛ ያየሰው ሽመልስ በበኩሉ በአሁን ጊዜ ስራ የለኝም ያለ ሲሆን ፖሊስ ይህንን ሲሰራ ይዤዋለሁ ካለ በየትኛው ሚዲያ መቼና ምን የሚለውን በግልጽ ሊያቀርብ ቢገባውም አላቀረብም ብሏል። ያየሰው አክሎም ከዚህ በፊትም ስራዬን እንዳልሰራ እያስፈራሩኝ ስራ አቁሜያለሁኝ፣ በህዝብ ላይ አሳመጸ ከተባለም የደረሰው ጉዳት ሊቀርብ ይገባ ነበር ነገር ግን አልቀረበም ሲል ተደምጧል። በተጨማሪም ከዚህ በፊት አሰተኛ መረጃ አሰራጭተሃል ብለው 5 ጊዜ አስረውኛል ያለው ጋዜጠኛው ለ54 ቀን አዋሽ ታስሮ ቢወጣም ጥፋተኛ ተብሎ እንዳልተፈረደበት ነው ከዚህ በፊት የታሰረውን ሁኔታ አስታውሶ የጠቀሰው። ጋዜጠኛ ያየሰው በየጊዜው በሚደርስብኝ እንግልትና ሰቆቃ ከእድሜ ላይ እየተቀነሰብኝ ነው፣ በተዝረከረከ አሰራር በዘፈቀደ መታሰሪያ አግባብነት የለውም ሲል ለፍርድ ቤቱ አቤቱታ አሰምቷል። በተደጋጋሚ መታሰርን የገለጽኩት ጉልበተኛ መሆናቸውን ለመግለጽ እንጂ እኔ በፍርድ ቤት አልተፈረደብኝም፣ በየጊዜው እያሰሩ የችሎቱንም ጊዜ መሻማት የለባቸውም ሲልም ነው መታሰሩ አግባብ እንዳልሆነ የተከራከረው። ጉዳዩን የተከታተለው የጊዜ ቀጠሮ ችሎቱ ፖሊስ ከጠየቁ 14 ቀናት ውስጥ 10 ቀን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 29 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በትላንትናው ዕለት በተመሳሳይ የሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝን ከስራ ቦታው በቁጥጥር ስር እንደዋለው ተሰምቶ ነበር። ዛሬ ላይ ታዲያ ጋዜጠኛ ተመስገን ደሳለኝን በተመለከተ ከቤተሰቦቹ አዲስ መረጃ ተሰምቷል። ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ግንቦት 14 ከአዲስ አበባ ፖሊስ በተለምዶ 3ኛ ፖሊስ ጣቢያ አካባቢ አግኝተነዋል ብለዋል ቤተሰቦቹም። ፖሊስ ተጨማሪ ፍተሻ ማድረግ አለብኝ በሚል የፍትህ መጽሔት ቢሮ ወደሚገኝበት ወደ አድዋ ድልድይ በቀይ ዶልፊን ኮድ 3 መኪና ጋዜጠኛውን ይዞ በመምጣት ለአንድ ሰዓት ከ40 ደቂቃ በቢሮ ውስጥ ፍተሻ እንዳደረገም ቤተሰቦቹ ገልጸዋል። ፖሊሶቹ በፍተሻቸው ትላንት በመኖሪያ ቤቱ እንዳደረጉት በቢሮ ውስጥም የሚገኙ የታተሙ የፍትህ መጽሔት ህትመቶችንና ተጨማሪም ቢሮ ውስጥ የተገኙ አንድ የጊዮን መጽሔት ህትም፣ አንድ አዲስ ምንጭ የተሰኘ ሌላ መጽሔት ህትም፣ አንድ ሃርድ ዲስክ፣ 3 ሲዲ እንዲሁም በእጅ የተጻፉና በኮምፒውተር የተጻፉ ወረቀቶችን ይዘው ወደ 3ኛ ፖሊስ ጣቢያ ይዘው ተመልሰዋል። ሁሉም መጽሔቶች ከዚህ ቀደም ለአንባቢያን የደረሱ እትሞች ናቸው የተባለ ሲሆን ዛሬ በተጨማሪነት የተወሰዱ 3 ሲዲዎችና አንድ ሃርድ ዲስክ የፍትህ መጽሔት እትሞች በሶፍት ኮፒ የተከማቹባቸው ፋይሎች ናቸውን የሚሉት ቤተሰቦቹም ይህ ተግባር የተፈጸመው ጠዋት 4 ሰዓት ተኩል ገደማ ሲሆን ከሰዓት 8 ሰዓት አካባቢ ደግሞ ጋዜጠኛ ተመስገን ደሳለኝ በፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት ፍርድ ቤት ቀርቧል። ፖሊስ ታዲያ ጋዜጠኛ ተመስገንን ሁከትና ብጥብጥ ለማስነሳት በመስራት ጠርጥሬዋለሁ ብሏል። ለዚህ ጥርጣሬውም በዩቲዩቦች ላይ የተለያየ ቃለ መጠይቆችን ሰጥቷል ነው ያለው። ህዝብ በመከላከያ ሰራዊቱ ላይ እምነት እንዳይኖረውም ሰርቷል በማለት ፖሊስ ጥርጣሬውን አቅርቧል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸው በዩቲዩብ ኢንተርቪው መስጠት ካቆሙ 4 ዓመት እንደሚሆን ለፍርድ ቤቱ ያስረዱ ሲሆን ደንበኛቸው በኢትዮጵያ ነጻ ፕሬስ ታሪክ ውስጥ ጉልህ አበርክቶ ያላቸው ነባር ጋዜጠኛ እንደመሆናቸው መጠን ተቋማዊ ችግሮችን ነቅሶ በማውጣት ለሀገር በሚበጅ መልኩ የመፍትሄ ሀሳብ በማቅረብ እንደሚታወቁ ገልጸዋል። መከላከያ እንደ ተቋም ስም የጠፋ ባላለበት ሁኔታ ፖሊስ በጥርጣሬ ጉዳዩን ለማቅረብ መሞከሩ እንደማያስኬድም ለፍርድ ቤቱ አብራርተዋል። ፖሊስ ጋዜጠኛ ተመስገን ደሳለኝን ለመጠየቅ ማስረጃ አለኝ ብሎ ካመነ በፕሬስ አዋጁ 1238 ህዝባር 2013 መሰረት መጠየቅ ሲገባው በወንጀል ስነ ስርዓት አግባብ ማቅረቡ ለዚህም የጊዜ ቀጠሮ መጠየቁ ተቀባይነት እንደሌለው ጠበቃ ሄኖክ አክሊሉ ለፍርድ ቤቱ አስረድተዋል። ፍርድ ቤቱም የግራ ቀኝ ሀሳብን አድምጦ ለሰኞ ግንቦት 22 ቀን ጠዋት 3 ሰዓት ተኩል ቀጠሮ ሰጥቷል። ከጋዜጠኛ ተመስገን ደሳለኝ ጋር ስለ እስሩ ሁኔታ ለመነጋገር እድሉን ባናገኝም ቢሮው እየተፈተሸ በነበረበት ወቅትና በችሎት ሰዓት በሙሉ የራስ መተማመን ስሜት ተመልክተነዋል ሲሉ ቤተሰቦቹና የፍትህ መጽሔት ባልደረቦች አስታውቀዋል። ጋዜጠኛ ሰቦንቱ አህመድ በፖሊስ ቁጥጥር ስር ዋለች። የፊንፊኔ ኢንቴግሬትድ ብሮድካስቲንግ ጋዜጠኛ ሰቦንቱ አህመድ ትላንት ግንቦት 18 በአዲስ አበባ ከተማ በፖሊስ ቁጥጥር ስር መዋለው ተነግሯል። ጋዜጠኛው የምትሰራበት ፊንፊኔ ኢንቴግሬትድ ብሮድካስቲንግ ዛሬ እንዳስታወቀው ሰቦንቱ ወደ ቤቷ እያቀናች በነበረበት ወቅት በሁለት የጸጥታ አባላት ለቡ ሙዚቃ ቤት አካባቢ በቁጥጥር ስር ውላለች። ጋዜጠኛዋ በአዲስ አበባ ፖሊስ ኮሚሽን ስር ወደሚገኘው 3ኛ ፖሊስ ጣቢያም መወሰዷ ተነግሯል።
የባልደራሱ ስንታየው ቸኮል በባህር ዳር ከተማ ታፈነ ተባለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮል በባህር ዳር ከተማ ታፍኗል ሲል ፓርቲያቸው ባልደራስ አስታውቋል። አቶ ስንታየው ቸኮል በባህር ዳር ከተማ ታፍነው አንደኛ ፖሊስ ጣቢያ ከሰዓታት በፊት ታስሯል ነው የሚለው ፓርቲው በይፋዊ የፌስቡክ ገጹ ላይ ባሰራጨው መረጃ። በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀርበዋል ተባለ። በምዕራብ ጎጃም ዞን በተለያዩ ሕገወጥ የወንጀል ድርጊት የተጠረጠሩ 595 የሚሆኑ ሰዎች በቁጥጥር ስር ውለዋል ሲል የዞኑ አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ በሰጡት መግለጫ በሕግ ማስከበር እንቅስቃሴው ውስጥ በማናቸውም አይነት ሕገወጥ እንቅስቃሴ የሚጠረጠር ሰው ያለምንም ልዩነት በእኩል ወደ ሕግ እንዲቀርብ የማድረግ ስራ በመሰራት ላይ ነው ብለዋል። በዚህም በዞኑ እስካሁን በድምሩ 595 የሚሆኑ ሰዎች በሕግ ቁጥጥር ስር ውለዋል ሲሉም ጠቁመዋል። የሕግ ማስከበር ሲሉ በጠሩት ስራ አንዳንድ ያጋጠሙ መስተጓጉሎች እንደተጠበቁ ሆነው ከሞላ ጎደል በሰላማዊ መንገድ በመፈጸም ላይ ነው ሲሉም ነው ኃላፊው ያከሉት። በተያያዘ መረጃ ደግሞ በምስራቅ ጎጃም ዞን ከ500 በላይ ተጠርጣሪዎች በሕግ ጥላ ስር ውለዋል ተብሏል። የሕግ ማስከበር እርምጃ በሚል በተጠራው ዘመቻ በቁጥጥር ስር የዋሉት በነፍሰ ግድያ፣ በሕገ ወጥ የመሳሪያ ዝውውርና በዝርፊያ ወንጀል የተጠረጠሩ ናቸው ሲሉ የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ መንበሩ ዘውዴ ተናግረዋል። በዞኑ በተካሄደው የሕግ ማስከበር እርምጃ ተጠርጣሪዎች በሰላማዊ መንገድ እጃቸውን እንዲሰጡ ከየአካባቢው የሀገር ሽማግሌዎች ጋር ጥረት ተደርጓልም ነው ያሉት። ሕዝቡም ተጠርጣሪዎችን አሳልፎ ለመስጠት ያሳየው ተነሳሽነት አበረታች ነው በማለትም ጭምር። በሌላ በኩል መንግስት የሕግ ማስከበር ባለው ዘመቻ ምክንያት ከዘመቻው በፊት ከሁሉም የአማራ ክልል ግዛቶች የተሻለ ሰላም የነበራቸው የጎጃም ዞኖች አሁን ላይ በከፍተኛ ሁኔታ ሴራ እየተሰራባቸው ነው ተብሏል። ፋኖ አስረስ ማረ ዳምጤ በማኅበራዊ ትስስር ገጹ ላይ ባጋረው መረጃ መንግስት የተባለው አካል በሰጠው መረጃ መሠረት እስከ ግንቦት 18 ቀን 2014 ዓ.ም ድረስ ከታፈኑት 5829 ወጣቶች የፋኖ አባላትና ምሁራን መካከል 4528 ያህሉ ከሦስቱ የጎጃም ዞኖች የታፈኑ ናቸው ሲል አስነብቧል። እስካሁን በዘመቻው ምክንያት ከተገደሉት 34 ያህል ውስጥ 28ቱ ከሶስቱ የጎጃም ዞኖች ናቸው የሚለው አስረስ ማረ አብዛኞቹ የጎጃም ከተሞች ላይ ሕገ ወጥ የሰዓት እላፊ ገደብ በመጣሉ ምክንያት ኢኮኖሚው በከፍተኛ ሁኔታ እየደቀቀ ነው ሲልም አክሏል። እነ ጄኔራል አበባው ካሰማሩት አፋኝ ጦር ውስጥ የተሻለ ብቃት ያለውና ዘመናዊ መሳሪያ የታጠቀው የተሰማራው በጎጃም አካባቢ ከመሆኑ ጋር ተያይዞ ዘመቻው በመጠንከሩም ምክንያት ከ1000 በላይ ወጣቶች ወደ ጫካ ገብተው ራሳቸውን እየተከላከሉ ነው የሚለው አስረስ በአርሶ አደሩ የእርሻ ስራ ላይም ይህ ሁኔታ ከፍተኛ እንቅፋት እንደፈጠረ ገልጿል። ከዘመቻው በፊት ከሁሉም የአማራ ክልል ግዛቶች የተሻለ ሰላም የነበረው በሶስቱ የጎጃም ዞኖች እንደነበረ ይታወቃል ያለ ሲሆን አንጻራዊ ሰላም የነበረው አካባቢ ላይ የጥቃት ዘመቻ ከፍቶ የአማራ ሕዝብን አንድነት ማጠናከር የሚቻልበትን ሚስጥር የሚያውቀው የማፍነው ለሕዝብ አንድነት ነው የሚለውና ራሱን የክልሉ የጸጥታ ምክር ቤት ብሎ የሚጠራው አፋኝ ቡድን ብቻ ነው ሲል ነው በማኅበራዊ ትስስር ገጹ ላይ ያስነበበው። አሁን እየተፈጸመው ባለው ክህደትና ጭፍጨፋ መሃል ለነጻነቱ የቆረበ ህዝብ ስላለን ሁልጊዜም ኩራት ይሰማናል አሉ የአብን የፖለቲካ ጉዳዮች አመራሩ አቶ ክርስቲያን ታደለ። የኢትዮጵያ የህዝብ ተወካዮች ምክር ቤት አባሉና የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሩ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ላይ ነው ይህንን ያሉት። አቶ ክርስቲያን ታደለ በግለሰብ መለዋወጥም ሆነ በስርዓቶች መቀየር ህዝባችንን የወንበር ስጋት አድርጎ መመልከቱ እንደቀጠለ ነው ብለዋል። ልዩነቱ ይላሉ አቶ ክርስቲያን ልዩነቱ ይጠጋበት ይሸሸግበት ባጣ ጊዜ የመማፀኛ ከተማው ሆኖ አልብሶና አጉርሶ ለክብር ባበቃቸው ወጪት ሰባሪዎች ዛሬ ላይ ህዝባችን ጭፍጨፋ የታወጀበት መሆኑ ነው ሲሉ ጠንከር ያለ ተቃውሟቸውን አሰምተዋል። ሁሉንም ታሪክ ይመዘግበዋል፣ ይህንን ለከት የለሽ ጥላቻችሁንም መዝግበን ለልጅ ልጅ እናስተላልፋለን ያሉት አቶ ክርስቲያን ታደለም በዚህ ክህደትና ጭፍጨፋ መሃል ለነጻነቱ የቆረበ ህዝብ ስላለን ግን ሁልጊዜም ኩራት ይሰማናል ሲሉም አክለዋል። በኢትዮጵያ ከ56 ሀገራት በላይ ተሳታፊዎች የሚሆኑበት ዓለም አቀፍ የቁርአን ሐፊዝ ውድድር ሊደረግ ነው ተባለ። ኢትዮጵያን በዓለም አቀፍ መድረክ ማስተዋወቅ ዓላማው ያደረገው የመጀመሪያው ዓለም አቀፍ የቁርአን ሐፊዝ ውድድር ከሰኔ 1 እስከ 5 2014 ዓ.ም ድረስ ይደረጋል ተብሏል። ዘይድ አብን ሳቢት የቁርአን ማህበር ከማሽ ኢቨንትስ ጋር በመተባበር እንደሚዘጋጅ በተነገረለት በዚህ መርሃ ግብር ከ56 ሀገራት የተውጣጡ ተሳታፊዎች ይሳተፉበታል ተብሏል። ከአሜሪካ፣ ሩሲያ፣ ኬንያ እንዲሁም ከሁሉም አህጉራት የተውጣጡ ተሳታፊዎች ይገኙበታል ነው የተባለው።
ከተወዳዳሪዎቹ በተጨማሪ 100 ተጋባዥ እንግዶች እንደሚገኙበት የዘይድ አብን ሳቢት የቁርአን ማህበር ሼህ ኑረዲን ቃሲም ተናግሯል። በውድድሩ አማካኝነት የኢትዮጵያን መልካም ገጽታ ለሌሎች ዓለም ሀገራት ከማስተዋወቅ ባለፈ ውድድሩ በቋሚነት እንዲከናወን ለማድረግ መታቀዱም ተነግሯል። ሐጅ ዑመር ኢድሪስ ከስልጣን እንደተነሱ ተደርጎ የተወሰነው ውሳኔ በየትኛውም ተቋም ተፈጻሚነት የለውም ተባለ። ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስ ትላንት በሸራተን ሆቴል በተደረገ ስብሰባ ከስልጣን መነሳታቸው በየትኛውም ተቋም ተፈጻሚነት እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ በዛሬው መግለጫ ትላንት ግንቦት 18 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔዎች በሚል በአዲስ አበባ ሸራተን አዲስ ሆቴል የተካሄደውን ስብሰባም ህገ ወጥ መሆኑን ገልጿል። ህገወጥ የተባለው የሸራተኑ ስብሰባ ባካሄደው ምርጫ የኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ የመጅሊሱ ፕሬዝዳንት እንዲሁም የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን የመጅሊሱ ምክትል ፕሬዝዳንት አድርጎ መርጦ ነበር። ከዚህም ባለፈ በስብሰባው ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስና ምክትላቸው ዶክተር ጄላን ከድር እንዲሁም ሌሎች የመጅሊሱ አመራሮችም ከቦታቸው እንዲነሱና የፈትዋ ምክር ቤት አመራር እንዲሆኑ ተወስኖ ነበር። ውሳኔው ተቀባይነት እንደሌለው በመግለጽ ዛሬ አርብ ግንቦት 19 መግለጫ የሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስብሰባውንም ሆነ የስብሰባውን ውሳኔ ውድቅ አድርጓል። የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰለፊ ወሃቢያ አስተሳሰብ ወደ ተቋሙ በማስገባት ከነባራዊ ሁኔታው በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር የተደረገ ነው ብሏል ጠቅላይ ምክር ቤቱ። መግለጫውን የሰጡት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በሚል የተካሄደው ስብሰባ ህገ ወጥ እንደሆነ ጠቅሰው እርስ በርስ የተሸዋሸመው ህገ ወጥ አካል ነው ሲሉ አስረድተዋል። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በመግለጫቸው የሸራተኑ ስብሰባ በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ አጽንኦት ሰጥተው የገለጹ ሲሆን ስብሰባውን ያደረገው ቡድን ሚያዝያ 23 ቀን 2011 ዓ ም ከሸራተን አዲስ ስምምነት ራሱን ነጥሎ ያደራጀ እንደሆነ ጠቅሰዋል። በአዋጅ ህጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ባስቆጠረና የነባሩ እስልምና ተከታይ በሆኑ የሃይማኖት አባቶች የተቋቋመ ነባር ተቋም በመሆኑ የመሻይሆቻችን መንገድ የሆነውን የአህሉ ሱና ወል ጀማአ መስመር ያስቀጥላል ብለዋል ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ። ጠቅላይ ምክር ቤቱ በተጓደሉ የሥራ አስፈጻሚ አባላት ምትክ ከዑለማዎች መካከል በመምረጥ ይተካል ያሉም ሲሆን ከሐጁ ስራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑ ዑለማዎችንም በመጥራትና ረቂቅ ሰነዶችን በማጸደቅ ጠቅላይ ምክር ቤቱን እንደሚያዋቅር ጠቅሰዋል። በሌላ በኩል ሐጂ ሙፍቲ እርምጃ ይወሰድበት ይገደል ተብዬ ነበር ሲሉ መናገራቸውም ይፋ ተደርጓል። ሐጂ ሙፍቲ በዛሬው ዕለት በወሃቢያ እየደረሰባቸው ያለውን ጫና ሲናገሩ እርምጃ ይወሰድበት ይገደል ተብዬ ነበር ሲሉ መናገራቸው ተገልጿል። እኚህን አባት መንግስት መጠበቅ ይኖርበታል ሲሉም አንዳንድ አስተያየት ሰጪዎች ተደምጠዋል።